ሰላም ጤና ይስጥልን ውዴ የዝማሬ መላእክቲው ተከታታዮቻችን እንደተለመደው ዛሬም የአምስተኛ ክፍል ይመስለኛል የልሳ ነግስ ትምህርታችንን ይዤላችሁ ቀርብ ያለው ዛሬ እንግዲህ በቻለው መጠን የምዕራፍ አንድ ማጠቃለያን ክፍለ ጊዜ ለማድረግ እንሞክራለን ምዕራፍ አንድን የምናጠቃልላለን ማለት ነው ከዛ በተጨማሪ ግን ስለ ፊደላትም አንዳንድ ነገሮችን እንጨምራለን ማለት ነው ፊደል ማለት ምን ማለት ነው የሚለውን አይተናል ፊደልን ደግሞ የተለያየ ትርጉም ሰተ ነው እንደነበረ እናስተውላለን ፊደል ማለት አንቀጸ መጻህፍት መራሄ ውር እያለን በርካታ ትርጉም ሰተ ናቸዋል ዛሬ ይጀላቸው የቀረቡት ግን የገዝ ፊደላት ከሌሎች ቋንቋዎች ፊደል ወይም ከሌላ ቋንቋዎች ለምሳሌ ከእንግሊዝኛው ከምናምነኛው ከምንላቸው ቋንቋዎች ከሌሎቹ ፊደላቶች የሚለየው እንግዲህ ፊደላቱ እያንዳንዳቸው የራሳቸው ትርጉም ስላላቸው ነው ማለት ነው ያንን ትርጉም ነው ይላቸው የቀረብኩትኝ ያ ማለት ምን ማለት ነው ለምሳሌ ሀ ለሀመሮ አያልን የምናውቃቸው ፊደላቶች በሙሉ የተለያየ ትርጉም ነው ያላቸው ማለት ነው ሀም ትርጉም አለው ለም ትርጉም አለው እሱ ምን አይ ትርጉም አለው የሚለውን ለማየት እንሞክራለን እኔም ይላቸው የቀረብኩትኝ እሱን ነው ማለት ነው በአብዛኞቹ ቋንቋዎች ላይ በአብዛኛዎቹ ቋንቋዎች ላይ ወይም ደግሞ በሌሎች ቋንቋዎች ላይ ለምሳሌ እንግሊዘኛው እንደ ምሳሌ ብንጠቀም ኤ ማለት እንደዚህ ተብሎ የራስ ዴፊኒሽን የለውም የሌሎቹም ቋንቋዎች ላይ እንደዚህ ትርጉም የላቸውም ግዝ ግን ከነዛ ሁሉ ለየት የሚያደርገው እያንዳንዱ ፊደላቶች ትርጉም አላቸው ማለት ነው ሀያ ስድስቱም ፊደሎች ትርጉም አላቸው ያ ማለት እስቲ እያንዳንዱ ለማየት እንሞክርና እንረዳለን በደንብ ማለት ነው አንደኛው እንግዲህ የፊደሉ ሲጀምር ባለፈውም ለመነጋገር እንደሞከር ነው ፊደል ሁለት አይነት አቀማመጥ አለው ብለናል ከ350 ዓ ም በፊት ወይም ደግሞ አባ ሰላማ ከማሻሻላቸው በፊት ያለው አቀማመጥ አበገደ እንደነበረ ይተናል ከሳቸው በኋላ ደግሞ ሀ ለሀመሯ እየተባለ ሄዷል ይህንንም ፊደል እንግዲህ ከልጅነት ጀምሮ ስንማር ሁለቱንም ነው የምንማረው እንግዲህ እኔ ነገራችኋለው ቄስ ትምህርት ቤት እንግዲህ ስንማር እንዴት እንደተማረ ነገራችኋለው እዚህ ጋር እንግዲህ ባለፈው አንድ ቅን ያስቀምጭላችሁ ነበርና ያ ቅኔ ምን ማለት ነው የሚለውን ነገርም ጠይቄ ነበረ ቅኔ ምንድነ የሚለው ቀሊል ኪሮስ አንሳ ሳይረ ይላል ኪሮስ ቀላል ሳር አነሳ ነው የሚል አይነት ትርጉም ይኖረዋል ያ ቅኔ አሁንም ምን ማለት እንደሆነ ሞክሩ ብዬ ነበረ ያው አልሞከራችሁም ካልሞከራችሁ ደግሞ እኔም መልስ አልሰጥም ማለት ነው ምክንያቱም እናንተ ስትሳተፉ ስትሞክሩ እንደዛ ያደረግን ብንሄድ ጥሩ ነው እንግዲህ ወደ ዛሬ ትምህርታችን ስንሄድ ዛሬ ትምህርታችን የሚሆነው ቅድም እንደነገርኳችሁ እያንዳንዱ ፊደል ወይም 26 ስድስቱን ፊደላቶች የየራሳቸው ትርጉም አላቸው ያ ትርጉም ደግሞ ምንድን ነው የሚለውን ነው የምናየው ማለት ነው ሀሌታ ውሃ ወይም የፊደል የመጀመሪያ ውሃ ሀሌታ ውሃ ይባላል ሀ ማለት የአባን ኗኗሩ ከዓለም በፊት ነው ማለት ነው ሀ ብሄል ሀለወቱ ለአብ እንቅድማለም ማለት ነው የአባን ኗኗሩ ከዓለም በፊት ነው ነው የሚለው ሀ ስንል ማለት ነው ለማለት ለማለት የእኛን ስጋ ለበሰ ማለት ነው ለብሂል ለብሰ ስጋ ዚአነ ማለት ነው ስለዚህ ለማለት የእኛን ስጋ ለበሰ ማለት ነው ሐመር ውሃ ብሂል ሃመ ወሞተ በንቲኣነ ማለት ነው ሐመር ውሃ ማለት ስለኛ ታሞ ሞተ ማለት ነው መስንል ደግሞ መ ደግሞ ማለት መ ማለት የእግዚአብሔር ስራው ድንቅ ነው ማለት ነው የእግዚአብሔር ስራው ድንቅ ነው መ መንክር ግብሩ ለእግዚአብሔር ማለት ነው ማለት ነው ንጉሱ ሰ ደግሞ ሰ ማለት ከድንግል በስጋ ተወለደ ወይም ተገለጠ ማለት ነው ሰረቃ በስጋ ድንግል ይሄ ውዳሴ ማርያም ለምታቁት ነው ውዳሴ ማርያ የምታውቁት ሰዎች ስለዚህ ንጉሱ ሰ ማለት ደግሞ ከድንግል በስጋ ተወለደ ወይም ተገለጠ ማለት ነው ረ ስንል ደግሞ ረብሂል ረጋ ሰማይ ወምድር የረ ማለት በጥበቡ ሰማይና ምድርን ሰማይና ምድርን አረጋ ሰማይና ምድር በእግዚአብሔር ጥበብ በራሱ ጥበቡ ረጉ ማለት ነው ሌላው እሳቱ ሰ ማለት ነው እሳቱ ሰ ማለት እንደኛ ሰው ሆነ ማለት ነው ሰብህል ሰብአ ኮነ ከማነ ማለት ነው ሌላ ቀ የሚል ፊደል እንግዲህ ቀ ማለት በመጀመሪያ ቃል ነበረ ማለት ነው ቀብህል ቀዳመው ቃሉ እቱ ዮሐንስ ወንጌል ምዕራፍ ቁጥር በማለት ለዓለም ሁሉ ቤዛነት በትህትናው ወረደ ማለት ነው በብሂል በትህትናሁ ወረደ ለቤዛ ሁሉ ዓለም በብሂል በትህትናሁ ወረደ ለቤዛ ኩሉ ዓለም ስለዚህ በማለት ለዓለም ሁሉ ቤዛነት በትህትናው ወረደ ማለት ነው ቀጥሎ ደግሞ ተነ ያለው ተማለት ደግሞ ተብሂል ተሰብ አውተሰገበ ይህንም ውዳሴ ማሪያ ላይ የምናውቀው ነው ተማለት ፍጹም ሰው ሆነ ማለት ነው ብዙሃን ውሃ ይመጣል ብዙሃን ውሃ ማለት ደግሞ ራሱን ወይም ባህሪውን ሰወረ ሸሸገ ማለት ነው ሃብሂል ሃብ ርእሶ ማለት ነው ነ ይመጣል ቀጥሎ ነ ማለት ደግሞ ደዊያችንን ያዘ ህልማችንንም ተሸከመልን ማለት ነው እንግዲህ ነብሂል ነሳ ደዌ ነ ወጾረ ህማመነ ደያችንንም ያዘልን ህማማችንንም ተሸከመልን ማለት ነው ከዛ አልፋውአን ያለው አልፋውአ ማለት እግዚአብሔርን ፈጽሞ አመሰግናለሁ ማለት ነው አብሂል አኩቶ ወሰብሁ ለእግዚአብሔር አክቶ አኩቶ ወሰብሁ ለእግዚአብሔር ስለዚህ አሁን ከላይ ጀምሮ እያየናቸው ያለነው ፊደላቶች በሙሉ እያንዳንዱ የራሳቸው ትርጉም አላቸው ሁሉም ዝም ብለው በዘ ፍቃድ የተሰሩ ሳይሆን ትርጉም ይዘው ትርጉምን አካቶ የያዙ ፊደላቶች ናቸው ማለት ነው ከማለት ደግሞ ከማለት እግዚአብሔር ሁሉን ቻይ ነው ማለት ነው ከብሂል ካህሌ እግዚአብሔር ካየም በኋላ ወይ መጣል ወማለት ማለት ደግሞ ከሰማያት ወረደ ማለት ነው ወብሂል ወረደ ሰማያት ከሰማያት ወረደ ማለት ነው ከዛ አይኑ አይመጣል ማለት ነው አ ማለት እግዚአብሔር ታላቅ ነው ማለት ነው አብሂል አብይ እግዚአብሔር እንደምንለው ማለት ነው ስለዚህ አብሂል እግዚአብሔር ታላቅ ነው ማለት ነው ማለት ነው ሌላው ዘ ነው ዛ ማለት እግዚአብሔር ሁሉን የሚይዝ የሚገዛ ነው ብሉ የሚል ትርጉሙ ይኖረዋል ማለት ነው ዛ በሄል ዛ ኩሉ ይህዝ እግዚአብሔር በርካታ ጊዜ መስተወቁ ሲሉ ሰምታቸው ታቁት ይሆናል ና እያንዳንዳቸው ግዲህ ሁሉንም የምናውቃቸው ናቸው ሁሉንም በቤተ ክርስቲያናችን ስንማራቸው በወዳሴ ማሩ ማርያሙ በቅዳሴው በመሰበቅ ሁሉ ላይ ያሉ ናቸው እና እያንዳንዳቸው ዝም ብለው በዘ ፈቃድ የመጡ ሳይሆኑ ሁሉም ያው ትርጉም ያላቸው ናቸው ማለት ነው ሌላው የ ነው የ ማለት የእግዚአብሔር ቀኝ ኃይልን አደረገች ማለት ነው የብህል የማነ እግዚአብሔር ገብረት ኃይለ ማለት ነው የ ማለት የእግዚአብሔር ቀኝ ኃይልን አደረገች ማለት ነው ሌላ ደ ነው ደ ማለት መለኮቱን ከስጋችን ጋር አንድ አደረገ ማለት ነው ደመረ መለኮቶ ምስለ ስጋ ነ ደብሂል ደመረ መለኮቶ ምስለ ስጋ ነ መለኮቱን ከስጋችን ጋር አንድ አደረገ እያለን ነው ማለት ነው ደስንል ሌላው ገ ነው ገ ማለት ምድርና ሰማያትን የፈጠረ ነው ማለት ነው ገብሂል ገባሬ ሰማያት ወምድር ማለት ነው ገስንል እንግዲህ ገ ፊደሏን እያያችሁት ገ ያች የተሰራችሁ ፊደል እንግዲህ ገባሬ ሰማያት ወምድር የሚለውን ነገር ምሳሌ ይዛለች ማለት ነው ሌላው ደግሞ ጠ ነው ጠ ማለት እግዚአብሔር ጠቢብ ማለት ነው ጠቢብ እግዚአብሔር ማለት ነው ስለዚህ ጠ ማለት እግዚአብሔር ጠቢብ ነው እያለን እንደሆነ ማወቅ ነው ሌላው ጠ ነው ማለት ደግሞ ጳራቅሊጦስ የእውነት መንፈስ ማለት ነው ጳራቅሊጦስ የእውነት መንፈስ ማለት ነው ጠብሂል ጳራቅሊጦስ መንፈስ ጽርቅ ማለት ነው ሌላ ጸ ነው ጸ ማለት ደግሞ እግዚአብሔር ጸጋና እውነት ነው የሚል ትርጉም ይኖረዋል ጸ ማለት እግዚአብሔር ጸጋና እውነት ነው የሚል ትርጉም ይኖረዋል ጸብሂል ጸጋ ወጽርቅ እግዚአብሔር የሚለውን ማለት ነው ሌላው ፀ ነው ደግሞ የቅድሙ ፀ ጸጋ ወፅርቅ እግዚአብሔር ያለው ፀሐ ጸሎቱ ፀ ነው አሁን ደግሞ ፀሐዩ ፀ ደግሞ ማለት እግዚአብሔር የውነ ፀሐይ ነው ማለት ነው ፀ ፀሐይ ጽርቅ እግዚአብሔር ስለምንል ፀሐዩ ፀ ትርጉሙ ይሄ ማለት ነው ሌላው ፈ ነው ፈ ማለት በጥበቡ አለምን ፈጠረ ማለት ነው ፈ ፈጠረ አለመ በጥበቡ የሚል ትርጉም ይኖረዋል ስለዚህ በጥበቡ አለምን ፈጠረ እያልን ነው ማለት ነው ፈስንል የመጨረሻው ፐ ነው ፐ ማለት የእግዚአብሔር ስሙ ፓፓኤል ነው ማለት ነው እንግዲህ አስማተ አምላክ ወይም ደሞ አስማተ እግዚአብሔር ብለን ስንጠራ አስማት ማለት እግዚአብሔር ስም ነው አደለ ስለዚህ ስም ማለት ነው አስማት ስም ነጠላ ነው ሲበዛ አስማት ነው ስለዚህ ከአስማተ እግዚአብሔር ውስጥ አንዱ ደግሞ ፓፓኤል የሚል ነው ማለት ነው ፐ በሂል ፓፓኤል ስሙ ለእግዚአብሔር ይሆናል ማለት ነው እንግዲህ ከላይ ጀምሮ ስናያቸው የነበሩትን በጠቅላላ ፊደላቶች የየራሳቸውን የተለያየ ትርጉም ያላቸው እንደሆኑ እንረዳለን ማለት ነው ይሄ ብቻ አይደለም ይሄ ብቻ አይደለም ፊደሎቹ ከትርጉሙን በዘለለ እያንዳንዳቸው ቁጥር አላቸው ከትርጉምም በዘለለ እያንዳንዳቸው ቁጥር አላቸው ለምሳሌ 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 በዚሁ አቀማመጥ ሀ አንድ ቁጥር ይሆናል ሀ አንድ ቁጥር ይሆናል ለሁለት ነው ሀመር ሶስት ነው መ ደግሞ ስንል አራት ማለት ነው ሰ ስንል አምስት ነው ንጉሱ ሰ ማለት ነው እንደዛ እየወረደ እስከ መቶ ድረስ ይሄዳል ማለት ነው እንግዲህ በጥንት ጊዜ የነበረው አባ ሰላማ ፊደልን ከማስተካከላቸው በፊት የነበረው ፊደል አቀማመጥ ላይ የነበሩ ግዝ ብቻ ነበረ አበገደ እያለ የሚወርድ ግዝ ነው ከካብ እስከ ድረስ ያለው ወይም ደግሞ ከሁለተኛው ፊደል እስከ ሰባተኛው ፊደል ድረስ ያሉትኝ ፊደላቶች ስላልነበሩ የነበረው ሙሉ ግዝ ነው ለዚህም ማስረጃችን የሚሆነው በአክሱም ሀውልቶች ለተጽፈው ሀለወት የሚል ጽሁፎች ተጽፈዋል ማለት ነው ለምሳሌ ለምሳሌ የምንማር የምንማረው ትምህርት ግዝ ነው እና ይሄ ግዝ የሚባለው አባሰላማ ካሻሻሉት በኋላ ፊደላቶቹን ተጠቅመ ስንጽፈው ግዝ ነው ግን እሳቸው ከማሻሻላቸው በፊት እሳቸው ከማሻሻላቸው በፊት ይህንን ፊደል ይህንን ቃል ጻፉት ቢባል ኖሮ የሚጻፈው ገ ይሆናል ማለት ነው እንደዛ ነበር የሚጻፈው ምክንያቱም ሁሉም ፊደላቶች ሁሉም ፊደላቶች ያላቸው ግዝ ብቻ ስለሆን ነበረ ማለት ነው ማለት ያው ባለፈው ስለተማረን ግዝ ካእብ ልስ ራብ እያለን ስለተማረን የመጀመሪያ ፊደል ብቻ ስለነበሩ ማለት ነው ስለዚህ ስለዚህ እንዳሉ ፊደላቶቹ እንዳሉ ፊደላቶቹ ቁጥር አላቸው ቁጥሩን ከስክሪኑ ላይ እየሄደላችሁ ስለሆነ እሱንም ትመለከቱታላችሁ ማለት ነው ስለዚህ ስለዚህ ስማችንንም ለመጽሐፍ ብንሞክር ስማችንን ለመጻፍ ብንሞክር እንዴት ነው የሚሆነው ማለት ነው ለምሳሌ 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 ሃለመ ሚል ስም ቢኖር ወይ ደግሞ አዎ ሃለመ ሚል ስም ቢኖር ባህሌታዋ ብንጽፈው ማለት ነው አንድ ከዛን ሁለት

የሚመጣው መ የምትለው ፊደል አራተኛ አደለች ስለዚህ ማ የመዘር ስለሆነች እንደ አራ አራት ቁጥር ነው የሚሆነው ማለት ነው እንጂ መን ለመ አራትን ስለሰጠው ለማ ደግሞ ስንትን የሚባል ጉዳይ የለም አራት ነው አራት ነው ደግሞ ሲሆን ስንት ነው ማለት ነው አራት አምስት አስር ነው ማቴዎስ አደለ አራት ከዚ አስር ነው የሚመጣው ማለት ነው አስ 11 ማ ነው ማቴ ዎስ ዎ ደግሞ እንደዛ ይሆናል እስክሪኑ ላይ ብቻ ግን ውቲን ቁጥሩን ለመጻፈን እያስቸገረኝ ስለሆነ ነው በድምጽ እኔ ይሄን ያልባንትን ካልኩኝ ይበቃኛል እስክሪኑ ላይ ግን በደንብ ለማሳየት ሞክራለሁ። አቁማችሁ እናንተም ሂሳቡን ለመስራት ሞክሩ ስለነበረን ጊዜ ሁሉ የአባቶቻችን አምላክ የተመሰገነ ይሆን አሁንም አብዛኛው ጊዜ ሁሌም በተደጋጋሚ እንደምላችሁ ሁሌ እንደማንዘነጋው በዳጸ ልሳን በፊደል ግድፈት ለምንፈጥራቸው ስተቶች በሙሉ ከታች ኮሜንት ላይ ይሄ ቢጅ ተካከል ይሄ ቢጅ ጨመር እያላችሁ ሀሳብ አሳየታችሁን ስጡን ይቆየን